ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ የሙሃቲው ቪዲዮ ተከታታዮቻችን፣ በዛሬ በጥያቄያችሁ መሰረት ቴሌግራም ላይ እንዴት ስቲከሮችን መስራት እንችላለን የሚለውን ይዘን ቀርበናል። ከፕሮግራማችን ጋር አብራችሁን ቆዩ። ኦኬ ፒክስል ለመጀመሪያ የሚያስፈልጉን አፕሊኬሽኖች አሉ። እንደኔ ፒክስል መርጫለሁ። እቺን አፕሊኬሽን በፕሌይ ስቶር ውስጥ በመግባት ሰርች ባሩ ላይ ፒክስል ላብ ብለን ሰርች በማድረግ እዚህ ጋር መጣለን። እንደውም ሁለተኛው ላይ ክሊክ እናደርገዋለን። ከዛም ዳውንሎድ እናደርገዋለን። ዳውንሎድ አድርገን ከጨረስን በኋላ ቀጥታ አሁን ወደ ቴሌግራም እንገባለን ማለት ነው። ቴሌግራም ላይ ከገባን በኋላ እዚህ ሰርች ባሩ ላይ ስቲከር ብለን ሰርች እናደርጋለን። እዚህ ጋር መጀመሪያ መጣለን ቬሪፋይ የተደረገው ቡት ማለት ነው። ስቲከሩ እዚህ ጋር እንገባለን። ዘን ፈርስት ስታርት እንላለን። ስታርት ካለን በኋላ እዚህ ጋር ኒው ፓክ የሚላለ እሱን ክሊክ እናደርገዋለን። ኦኬ ከዛ እዚህ ጋር ያመጣልኛል ማለት ነው። ፕሊስ ቾይዝ ኔም ፎር ዩር ፓክ ይላል። ለፓክ ስም ስጠው ይለኛል። ኦኬ እኔ ሙሃብዬ ሰጠዋለሁ። ኦኬ አሁን ተቀበለ ማለት ነው ኔሙን። ከዛ በኋላ ምን ይለኛል? ፎቶውን በፒኤንጂ ፎርማት ቀይረህና 512 በ512 የሆነ ፎቶ ነው የምታስገባው ነው የሚለኝ። ኦኬ ከዛ ወደ ቅድም ዳውንሎድ ወዳደረግናት ወደ ፒክስል ላብ እንገባለን ማለት ነው። እዚች ፒክስል ላብ ላይ ገብተን አሁን ኦኬ ይሄ ዲሊት እናደርገውና ከዛ ኒው እዚች ጋር ፕላስ እናደርግና ቴክስት እናስገባለን። ከዛ እቺን ቴክስቷን ያት እዚች ጋር ስክሪፕቶ ምን ከዲሊቷ ጎን የስክሪፕቶ ምልክት አለች። እሷን ክሊክ እናደርጋታለን። አሁንም መልሰን እንነካታለን። ከዛ ይሄንን ከጻፍን በኋላ ለምሳሌ እኔ ሃይ አልኩኝ። ኦኬ በቃ እኔ አሁን ሃይ ብዬ ጽፌያለሁ ማለት ነው። ከዛ ልክ ይሄንን ከጻፍኩኝ በኋላ እዚህ ጋር 3 ሰረሰረ ታያታ እሷን ክሊክ እናደርጋትና ኢሜጅ ሳይዝ የሚለው አምስተኛው ጋር ያለው ማለት ነው። እሱን ክሊክ እናደርግና የኢሜጁን ሳይዝ ይኸው እዚህ ጋር 512 በ512 አድርገን ኦኬ እንለዋለን። ከዛ ሴቭ ላይ እንመጣለን። ሴቭ ኢሜጅ የሚለውን እዚህ ጋር ሁለተኛ በፕሮጀክት ካረግነው ኖርማል ኢሜጁን ሴቭ ያደርግልንም ማለት ነው። ሴቭ አስ ኢሜጅ እንለዋለን። ከዛ እዚህም ሳይዙን እናየዋለን 512 በ512 መሆኑን እና ሁለተኛ ደግሞ መጀመሪያ ላይ ፎርማቱን እዚህ ጋር እናየዋለን። ጄፒጂ ነው የሚለው ይሄ እኛ ቀየረው የተባልነው ወደ ፒኤንጂ ስለሆነ ፒኤንጂ እንለዋለን ማለት ነው። ከዛ ሴቭ ቱ ጋለሪ እንለዋለን። ጨረስን ማለት ነው። ሴቭ አደረገልን። ከዛ ወደ ቴሌግራም በመመለስ አሁን ወደ ቴሌግራም በመመለስ ፎቶውን እንልካለን ማለት ነው። ያት እዚህ ጋር ሁለተኛው ላይ ያለችውን ከወደ ቀኝ ሁለተኛው ላይ ያለችውን እሷን ክሊክ በማድረግ እዚህ ጋር ሃይ የሚል አለ ሰንድ አደርገዋለሁ ማለት ነው። እንደዚህ ሰንድ ባደርገው አይቀበለኝም፣ ምክንያቱም በኢሜጅ ነው የላኩለት። መላክ ያለብኝ በምንድነው በፋይል ነው ማለት ነው። ስለዚህ እሷን መልሼ ክሊክ አደርግና እዚህ ጋር ፋይል የምትላለች እሷን ፋይሏን ክሊክ አደርጋታለሁ። ከዛ ኢንተርናል ስቶሬጅ ላይ ይገባለሁ። በመቀጠልም ፒክስል ላብ የሚለውን ፎልደርን ፈልጌ ፒክስል ላብ ላይ ይገባለሁ። ዘን እዚህ መጨረሻ ላይ ያለችውን እሷን ክሊክ አደርጋለሁ። በፋይል ይልክልኛል ማለት ነው። ልክ እንደዚህ በፋይል ላከልኝ። ከዛ ናው ሴንድ ሚ አን ኢሞጂ ይላል። ለዚህ ፎቶ ጋር ተያይዞ የሚመጣ ኢሞጂ አስገባ ነው የሚለኝ። ኦኬ እኔም ኢሞጂን አስገባለሁ። ኦኬ በቃ ይሄን ከፈለኩ ኢሞጂን ይሄን ልካለሁ። ኢሞጂን ይቀበለኛል። ኮንግራቹሌሽን አለኝ። ከዛ ስቲከሩን ሰርች ስለጨረስኩ አሁን ፐብሊሽ አድርግ እያለኝ ነው። ፐብሊሽ አድርገዋለሁ ማለት ነው። ከዛ ከዚህም በመቀጠል ለስቲከሩ መለያ ፎቶ 100% ሳይዝ የሆነ አስገባ ነው የሚለኝ። ይሄንን ፎቶ እናንተ መቀየር ትችላላችሁ፣ ያው ለፍጥነቱ ይሄንን ፎቶ እኔ ሳይዙን እቀይረዋለሁ ማለት ነው። እዚሁ ሴቭ ኢሜጅ ብዬ
100% አድርገዋለሁ ማለት ነው ሳይዙን። ዛዝ መልሼ ሴቭ ቱ ጋለሪ ለውና እወጣለሁ። ከዛ መልሼ ቴሌግራም ላይ በመግባት እዚቹ ላይ ገባለሁ። በፋይል ነው አሁንም የምልክለት ማለት ነው። ኢንተርናል ስቶሬጅ ላይ ገብቼ አሁንም ፒክስል ላብ ላይ ገባለሁ። ከዛ ፎቶውን እልክለታለሁ 100% ያረኩትን ሳይዝ ማለት ነው። ኦኬ ወደ ፒኤንጂ ሳልቀይረው ነው ያስገባሁት። ወደ ፒኤንጂ ቀይር እያለኝ ነው። ኦኬ ከዛም መልሼ ገባና ፒክስል ላብ ከዛ ክሊክ ኦኬ። ልክ እንደዚህ ከጨረሰልኝ በኋላ ለሊንክ ስም አስገባ እያለኝ ነው። ለሊንኩ ስም ለምሳሌ ጂጂአር ለዋለሁ። ኦኬ ይሄ ስም አቬለብል አይደለም ነው የሚለኝ። ኦኬ ጨርሰልኝ ማለት ነው። አሁን እዚህ ጋር ይላከልኝ አድ ስቲከርስ ሞሃ www ያለው ይሄ ሊንኩ የሚታያችሁ የኔ ስቲከር ሊንክ ነው ማለት ነው። ይሄን አሁን ከፈለኩ ኮፒ አድርጌ ለፈለኩ ሰው መላክ እችላለሁ። ይሄንንም ክሊክ ካደረኩት የሆነ የሰራሁት ስቲከር ይመጣልኛል ማለት ነው። ይሄን አድ ስቲከር ለዋለሁ። ከዛ ይሄንን ስቲከር ለፈለኩ ሰው መላክ እችላለሁ። ለምሳሌ እዚህ ገብቼ ይሄን ሊንኩን ፔስት አደርግና እልክለታለሁ ማለት ነው። ከዛም በመቀጠል ስቲከር ውስጥ ገብቼ እዚህ ጋር ሃይ ይላል እልክለታለሁ ማለት ነው። ለዛሬ የነበረን ፕሮግራም ይሄንን መስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ላይክ፣ ሼር፣ ሰብስክራይብ ማድረጉን አይርሱ።